መጀመሪያ አውሮፓ ምሽነሮችን ይልካል፣ ከዛ ሰራዊቱን ይልካል፣ ከዛ በቅኝ ግዛት ይዘዋል። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እዚህ አፍሪካ ተጎድታ አገኟት። ሌላውን ግን በሙሉ ገዙት፣ በሆዱም በጠመንጃም በሁሉም ገዙትና እኛ ብቻ ቀረ። ስለዚህ እኛንም በጉልበት ሊወስዱ ተስማምተው ሲመጡ አሸነፍናቸው። የማንቸስተር ደጋፊ የአርሴናል ደጋፊ ለምን ለነሱ የምንሞት አልነበር ነው? ያለምንም ደም መፍሰስ ዓለምን ኮሎናይዝድ ማድረግ ነው። በመሰረቱ እኮ ዓለም ላይ የመጀመሪያውን ሉላዊነት የመሰረተችው ሀገር ኢትዮጵያ ነች ብሎ ደግሞ ከሽብር ይባላሉ። ራሳቸው መገዳደር ጀመሩ። ለምን ነው ትገዳደረ? ሰው እኩል እንዲሆን። ፋኖት ሰማራ እንደ ሆቺሜኒ እንደ ቼኩቬራ ሆቺሜኒ ሌላ ነው፣ ቼኩቬራ ኢትዮጵያ። ቴድሮስ የለ፣ ዮሐንስ የለ፣ ሚኒሊክ የለ። ምሳሌ ውስጥ እንኳን ለትግል ቤተክርስቲያን የሰጠችው የአረመኔ የጨካኝ ሰብእና አይደለም። ለውጥ ከተባለ ዱቄት በአመድ ሊለወጥ ይችላል። አንጠፋም ብሎ ነገር የለም። እንኳን እኛ ዮሐንስ አፈወርቅ ሀገር ጠፍቷል። ጃንሆይ ልክ ነበሩ። እንኳንም አይኔ ጠፋ እላለሁ።